ጤና ይስጥልኝ ተመልካቾቼ፣ በዛሬው ቪዲዮዬ ምርጥ የገና ኩኪስ ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ኩኪሱን ለመስራት የሚያስፈልገን 3 ኩባያ ዱቄት፣ 1 ከግማሽ ኩባያ ስኳር፣ 1 ኩባያ ጨው የሌለው ቅቤ፣ 2 እንቁላል፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ቫኒላ እና 1 የሻይ ማንኪያ ጨው ናቸው። 3 ኩባያ ዱቄት እና 1 የሾርባ ማንኪያ ቤኪንግ ፓውደር እነፍቻ አዘጋጃለሁ። አሁን ፊቱ ላይ ቀረው ቤኪንግ ፓውደሩ ነው። ዱቄቱን በማንኪያ አገላብጣለሁ ቤኪንግ ፓውደሩ ሙሉ ለሙሉ እንዲቀላቀልልኝ። በማቦካበት እቃ ውስጥ እቀቤውን በቢላ እየቆራረጥኩ አስቀባለሁ። እቀቤው እንደምትመለከቱት ሶፍት ነው። ከፍሪጅ አውጥቼ ለ4 ሰዓት የሚያህል ውጭ አቆይቼዋለሁ። ቀቢውን ፍሪጅ ውስጥ የምታስቀምጡት ከሆነ አውጥተን ውጪ ማቆየት አለብን። በቤት ውስጥ አየር ቀቢው ልክ እንደዚህ ላላ ካለልን ከስኳሩ ጋር ባንድ ተዋህዶ ሶፍት ነው የሚሆነው። አንድ ከግማሽ ኩባያውን ስኳር አስገባለሁ። አንድ የሻይ ማንኪያ ቫኒላና አንድ የሻይ ማንኪያ ጨው አስገባና አዋህዳቸዋለሁ በደንብ እስኪቀላቀሉልኝ ድረስ። ሁለቱን እንቁላል አስገባለሁ። እንቁላሉን ከማስገባቴ በፊት ግን ሊጡን በስፓችላ አገላብጣለሁ። ከስር ስኳሩ ስለሚቀራ አንዳንዴ አገላብጬ አቀላቅለዋለሁ። ሁለቱን እንቁላል አስገባለሁ። ሁሉም በደንብ ተዋህዶ ተቀላቅለውልኛል። እነፍቻ አዘጋጀሁትን 3 ኩባያ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደር አስገባና አቦካቸዋለሁ። ከስር ልጥፍ ስለሚል በስፓችላ አገላብጣለሁ። ሊጡን አብኩቼ ጨርሻለሁ። ሊጡን ብዙ ማሸት አያስፈልገንም። ቀቢውንና ዱቄቱን ብቻ ካዋርናቸው በቂ ነው። ሊጡን ለሁለት ከፍዬና በላስቲክ ጠቅልዬ አስተካክዬ ለ30 ደቂቃ ፍሪጅ ውስጥ አስቀምጣለሁ። ሊጡን 30 ደቂቃ ፍሪጅ አቆይቻው ጥቻለሁ። ከላይም ከታችም የማብሰያ ወረቀት አደርግና ዳምጭ አስተካክለዋለሁ።
ሌጡን በቅርጽ መስጫ ቅርጽ እየሰጠው እየመጋገረበት ትሪል ያደርጓለሁ። ኦቨኒን 350 ፋራናይት አድርጌ ለ15 ደቂቃ አብስየዋለሁ። ሶስቱም ሳህን ውስጥ ደቃቁን ስኳር አድርጌያለሁ። ተለቅ ተለቅ ያሉት ሁለቱ ሳህኖች ላይ 3 የሾርባ ማንኪያ ደቃቁን ስኳርን ያደረኩት። ትንሹ ሳህን ውስጥ 2 የሾርባ ማንኪያን ያደረኩት። ሶስቱንም ስኳሮች በወተት በጠብጣቸዋለሁ። በወተቱ ፋንታ በውሃ መበጥበጥ እንችላለን። ለሁለቱ ተለቅ ተለቅ ላሉ ሳህኖች አረንጓዴና ቀይ ምግብ ከለር አደርጋለሁ። ቀዩን የምግብ ከለር በስቴክኒ እና ክሪስቴክኒን በዚህ መልኩ እበጠብጣለሁ። እናንተ ከፈለጋችሁ ሙሉን ቀይ ማድረግ ትችላላችሁ። አንደኛውንም ሳህን ተመሳሳይ አረንጓዴ የምግብ ከለር አደርግበታለሁ። ትንሹን ሳህን ግን ምንም አይነት የምግብ ከለር አላደርግበትም። ነጭ እንዳለ እጠቀማለሁ። ኩኪሶቹ ቅዝቅዝ ብለዋል። ኩኪሶቹን የስኳር ውህድ ላይ ያደረኩና የሚያምር ቅርጽ እየሰጠው አስቀምጣቸዋለሁ። ስኳሩ ከኩኪሱ ጋር ጥብቅ ብሎ እስኪደርቅ ድረስ በቤት ውስጥ አየር ወይም ቀዝቀዝ ያለ ቦታ ላይ አስቀምጠን እናደርቀዋለን። ኩኪሱ ድርቅ ብሏል። የሚያምር ነው የሆነው። ለገና ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።